ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኢዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ያንስ ባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ እገኛለሁ። ሐሳብ አስተያየታችሁ አይለኝ፣ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ። እንግዲህ ክብራትና ክብራን ተመልካቾቼ በዛሬው መረጃችን ላይ የምንመለከተው አቮካዶን ለቆዳችሁ እና ለፊታችሁ የሚሰጠው እጅግ በጣም በርካታ ድንቅ ጠቀሜታዎችን በስፋት ዝርዝሬ የምነግራችሁ ይሆናል። እንዲሁም ደግሞ ውህዱን ወይም ደግሞ ማስኩን እንዴት ማዘጋጀት እንደምትችሉ በስፋት ነግራችኋለሁ። በተጨማሪም ጉዳት እስካለው ጉዳቱ ምንድን ነው የሚለውን በአጭሩ ዝርዝሬ የማነሳ ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በቅንነት ላይክ እና ሼር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። አቮካዶ ከአመጋገብ በተጨማሪ ቆዳን የሚያስውቡ ጥቅሞች አሉት። ይህ የሆነበት ምክንያት በዚህ የተመጣጠነ እጅግ በጣም ጥሩ ፍራፍሬ ውስጥ በተከማቹ ጤናማ ስብ፣ ቫይታሚኖችና ማዕድናት ነው። አቮካዶ በጤናማ ስብ የበለጸገ ብቻ ሳይሆን እጅግ በጣም ጥሩ የቫይታሚን ኢ እና ሲ ምንጭ ሲሆን ሁለቱም ቫይታሚኖች ለቆዳችሁ ጤና እና ጠቃሚነት ቁልፍ ሚናን ይጫወታሉ። ፀጉርን ለማጠናከርና ለማወፈር ይረዳሉ። አቮካዶን በየቀኑ መጠቀማችን አመጋገብን፣ የቆዳችሁ እርጥበትን እናም የተፈጥሮ ብርሃንን በመስጠት የቆዳችሁን ጤንነት ያሻሽላል። ይህ ፍሬ ለቆዳ በጣም ጠቃሚ የሆነውን ባዮቲንን ይይዛል። ደረቅነትን እና ሽፍታዎችን ይከላከላል። አቮካዶ በቆዳችሁ ላይ ሻካራነት፣ ድርቀትና ጥቁር ነጠብጣቦችን ለማሻሻል ይረዳል። አሁን እስቲ የአቮካዶን ለቆዳችሁ ወይም ደግሞ ለፊታችሁ ላይ ብትጠቀሙት የሚሰጣችሁ እጅግ በጣም ድንቅ ጠቀሜታዎችን አንድ በአንድ ከናጠቃቀማቸው ዘርዝረን እንመልከት። አንደኛ፣ አቮካዶ ብጉርን ይከላከላል። አቮካዶ ከፍተኛ መጠን ያለው የላውሪክ አሲድ ይዘት አለው። ይህም እንደ ጸረ ተዋሲያን እናም ጸረ ብግነት ወኪል ሆኖ የሚያገለግል የቆዳ በሽታን ለመቆጣጠር ይረዳል። ከዚህም በላይ የአቮካዶ እርጥበት አዘል ባህሪያት የቆዳ ድርቀትን ሊከላከል ይችላል። ይህም ለቆዳና ለእርጅና የተለመደ አስተዋጽኦ ነው። አጃ እና ሎሚ ከአቮካዶ ጋር ቀላቅሎ መጠቀም ለብጉር መከላከል እጅግ በጣም ጥሩ ውህድ ናቸው። አጃ እብጠትን ለመቀነስና የባክቴሪያ ሴሎችን ያስወግዳል። ሎሚ ደግሞ በጣም ጥሩ የጽዳት ወኪል ነው። ለመጠቀም አንድ የበሰለ አቮካዶ ከሁለት የተፈጨ ማንኪያ አጃ እና ጥቂት የሎሚ ጠብታዎችን አንድ ላይ ቀላቅሉ። ይህንን በፊታችሁ ላይ መተግበር፣ ከ30 ደቂቃዎች በኋላ በቀዝቃዛ ውሃ መታጠብ። ይህንን መድኃኒት በሳምንት 4 ጊዜ ለመጠቀም ሞክሩ። ሁለተኛ ደግሞ አቮካዶ እብጠትን የሚዋጋ መጨማደድን የሚከላከልና የቆዳ መቅላትን የሚያሻሽል ጸረ ብግነት ኦይሌክ አሲድን ይዟል። በተጨማሪም በአቮካዶ ውስጥ የሚገኙት ቫይታሚን ሲ እና ኢ ለቆዳችሁ ጤንነት ከፍተኛ ጠቀሜታ አላቸው። አቮካዶ ያለ ጊዜ የእርጅና ምክንያት የሆኑትን የፍሪ ራዲካልስ ተጽዕኖን የሚገታ እንደ ዜአክሳኒቲን እና ሉቲን ያሉ ጥሩ መጠን ያለው አንቲ ኦክሲደንትን ይዟል። አቮካዶን በዚህ መልኩ ለመጠቀም ከፈለጋችሁ ግማሽ የበሰለ አቮካዶ እና አንድ ማንኪያ የኮኮናት ዘይትን መቀላቀል፣ ውህዱን በቆዳችሁ ላይ መተግበር፣ ከ30 ደቂቃዎች በኋላ መታጠብ። በየቀኑ ለስላሳ፣ ያማረ እና ለወጣት ቆዳ ይህንን ውህድ ተጠቀሙ።
ሶስተኛ ደግሞ አቮካዶ ለቆዳችሁ እርጥበት ይረዳችኋል። በቫይታሚን ኤ፣ ዲ እና ኢ የበለጸገው የአቮካዶ ዘይት ለቆዳችሁ ጥልቅ እርጥበትን ይሰጣል። በተጨማሪም የአቮካዶ ዘይትን በቆዳችሁ ላይ መጠቀም የፀሐይን ጉዳት ይከላከላል፣ ቆዳችሁን ያስታግሳል እናም የቆዳ ፈውስን ይጨምራል። በአቮካዶ ውስጥ የሚገኙት ሊኖሌይክ እና ኦሌይሊክ አሲድ ቆዳን ለመጠገንና ለማዳን ይረዳሉ። ለመጠቀም ከፈለጋችሁ ቀጥታ አቮካዶን በቆዳችሁ ላይ መጠቀምና ከ20 ደቂቃዎች በኋላ በሞቀ ውሃ መታጠብ ወይንም ደግሞ ግማሽ የበሰለ አቮካዶን ከእንቁላል አስኳልና ከግማሽ ኩባያ እርጎ ጋር በሚገባ መቀላቀል ውህዱን በቆዳችሁ ላይ መተግበርና ከ10 ደቂቃዎች በኋላ መታጠብ አለባችሁ። አራተኛ ደግሞ አቮካዶ የቆዳ መፋቅ ወይንም ደግሞ መላላጥን ይከላከላል። አቮካዶን ወደ ቆዳችሁ መቀባት የቆዳ ቀዳዳዎችን ያስወግዳል፣ የሞቱ የቆዳ ሴሎችን ያስወግዳል እናም ከመጠን በላይ ዘይትን ያስወግዳል። ከዚህም በላይ አቮካዶ የቆዳ ምግብን ይሰጣችኋል፣ ይጨምራል፣ የቆዳ ጥገና እና እድሳትንም ይሰጣችኋል። ለመጠቀም ከፈለጋችሁ ግማሽ የበሰለ አቮካዶን ከሁለት ማንኪያ የኮኮናት ዘይት ወይም ከአልሞንድ ዘይት ጋር በሚገባ መቀላቀል እንደ ጉልበቶችና ክርኖች ባሉ ሻካራ ቦታዎች ላይ በማተኮር በቆዳችሁ ላይ በማሸት ይህንን ድብልቅ መጠቀም ይጠበቅባችኋል። ከ20 ደቂቃ በኋላ በሞቀ ውሃ ታጠቡት። አምስተኛ የአቮካዶ ጠቀሜታ ደግሞ የፀሐይ ጉዳትን ለመከላከል ይረዳል። ለፀሐይ ብርሃን ከመጠን በላይ መጋለጥ ቆዳችሁን ሊጎዳ ይችላል። አቮካዶን በፀሐይ በተቃጠለ ቆዳችሁ ላይ መቀባት መቅላትንና እብጠትን ይቀንሳል እናም ቆዳን የሚያረጋጋ ስሜት ይፈጥራል። የአቮካዶ የፀሐይ ፈውስ ባህሪ በዋናነት በፍራፍሬ ውስጥ በሚገኙ ፕሮቲን፣ ሌሲቲን፣ ቤታ ካሮቲን እናም ቫይታሚን ዲ እና ኢ ነው። ከዚህም በላይ አቮካዶ ቆዳችሁን ከውስጥ ያጠጣዋል እናም የቆዳ ፈውስንም ይጨምርላችኋል። ለመጠቀም ከፈለጋችሁ ግማሽ አቮካዶ ከግማሽ የሻይ ማንኪያ የሎሚ ጭማቂ እና ከአንድ የሻይ ማንኪያ እርጎ ጋር በሚገባ መቀላቀል ውህዱን በፀሐይ በተጎዳው የቆዳችሁ አካባቢ ላይ መተግበር እና ከ15 ደቂቃዎች በኋላ መታጠብ። ስድስተኛ የአቮካዶ ጠቀሜታ ደግሞ ጠባሳና ጥቁር ነጠብጣቦች ላይ የሚደረግ ሕክምናን ይሰጣችኋል። በቆዳ ላይ ያሉ ነጠብጣቦች እና ጠባሳዎች በብዛት የሚመነጩት በብጉር፣ በቀላል ቃጠሎ፣ በኤግዜማ ወይም ደግሞ በቁርጥማት ምክንያት ነው። እነዚህ አብዛም ችግር አይደሉም፣ ነገር ግን አቮካዶን መጠቀም ለተመጣጣኝ የቆዳ ቀለም እነዚህን ቦታዎች ማደብዘዝ ትችላላችሁ። አቮካዶ በኦሜጋ 3 ፋቲ አሲድ እና በቫይታሚን ኢ የበለጸገ ሲሆን ለቆዳ መጠገኛ እና ጠባሳዎችን ይቀንሳል። ቆዳው በትክክል ሲፈወስ ጠባሳዎች እንዳይፈጠሩ ይከላከላል። ለመጠቀም የአቮካዶ ግማሹን ከሁለት ቫይታሚን ኢ ካፕሱሎችና ከግማሽ የሎሚ ጭማቂ ጋር መቀላቀል፣ የተጎዳውን ቆዳ በሞቀ ውሃ መታጠብና ማድረቅ፣ የሰራችሁትን ውህዱን በንጹህ ቆዳ ላይ መተግበርና በቀስታ ማሸት፣ ከደረቀ በኋላ በተለመደ ውሃ በመጠቀም መታጠብ። ይህንን መድኃኒት በሳምንት ከ3-4 ጊዜ መድገም ያስፈልጋል። ሰባተኛ ደግሞ አቮካዶ ለተሰነጠቀ ተረከዝ ይጠቅማል። ተረከዛችሁ ላይ ያለው ቆዳ ለደረቅነት እና ለመሰነጣጠቅ የተጋለጠ ነው። ብዙ ጊዜ የችግር ምንጭ ይሆናል እናም ማሳከክና ህመምን ያስከትላል። አቮካዶ ክሬም ያለው እና በኦሌክ አሲድ የበለጸገ በመሆኑ ይህንን የደረቅ ቆዳ አካባቢ ውሃ ያጠጣዋል እንዲሁም ይመግበዋል። በተጨማሪም የፖታሲየም ይዘታቸው ለደረቅ ቆዳ ህክምና አስተዋጽኦ ስለሚያደርግ ሙዝ ከአቮካዶ ጋር በመቀላቀል መጠቀም ትችላላችሁ። ውህዱን ለመጠቀም አንድ ሙዝ ከግማሽ አቮካዶ ጋር መፍጨት፣ ከዛም አንድ ማንኪያ የወራይ ዘይትን አንድ ላይ መቀላቀል፣ ድብልቁን በእግሮቻችሁ ተረከዝ ላይ መተግበር ያስፈልጋል። ከ20 ደቂቃዎች በኋላ እግራችሁን በሞቀ ውሃ መታጠብ።
ስምንተኛ ደግሞ የአቮካዶ ጠቀሜታ ለደረቁ እጆች እርጥበት ወይም ደግሞ ማለስለሻ በከፍተኛ ሁኔታ ይጠቅማል። አቮካዶ በእጃችሁ ላይ ትልቅ እርጥበትን ሊሰጡ በሚችሉ ገንቢ ዘይቶች የበለጸገ ነው። የአቮካዶ ዘይቶችን ወደ ቆዳችሁ በመቀባት ቆዳችሁ እንዲለሰልስና እንዲታደስ ያደርጋል። ውህዱን ለመጠቀም አንድ አቮካዶ ከአንድ ማንኪያ ማር ጋር አዋህዱ እናም ውህዱን በእጆቻችሁ ላይ ተግብሩ። ከ20 እስከ 30 ደቂቃዎች በኋላ በቀዝቃዛ ውሃ መታጠብ። ይህን መድኃኒት በሳምንት ጥቂት ጊዜ ድገሙት። በየቀኑ ከመተኛታችሁ በፊት እጃችሁን በአቮካዶ ዘይት ማሳጅ አድርጉት። ዘጠነኛ ደግሞ የፀጉር ጤናን ለማሻሻል ይረዳል። በአቮካዶ ውስጥ የሚገኙት ፓልሚቲክ፣ ኦሌይክ እና ሊኖሌይክ አሲዶች ፀጉራችሁን ለስላሳ እና ሊለጠጥ የሚችል ተፈጥሯዊ የአየር ማቀዝቀዣዎች ሲሆኑ ፀጉርን በቀላሉ ለመጠገን ያስችላል። በተጨማሪም በአቮካዶ ውስጥ የሚገኙት አሚኖ አሲዶች ፀጉርን ለማጠናከርና ለማጠንከር ይረዳሉ። በተጨማሪም አቮካዶ የፀጉር መጎዳትን፣ መሰባበርንና መሳሳትን የሚከላከሉ ጸረ ባክቴሪያ ባህሪያት አሏቸው። ለፀጉር የአቮካዶን ውህድ መጠቀም ከፈለጋችሁ አንድ አቮካዶን ከአንድ ማንኪያ እርጎ፣ ከአንድ ማንኪያ የጆጆባ ዘይትና እንቁላል ጋር መቀላቀል። ውህዱን በፀጉራችሁ ላይ ተግብሩት። ከአንድ ሰዓት በኋላ ፀጉራችሁን በቀዝቃዛ ውሃ ታጠቡ። ይህንን ማስክ በሳምንት ከአንድ እስከ ሁለት ጊዜ መጠቀም ትችላላችሁ። አስረኛ አቮካዶ የቆዳ ችግሮችን ያስታግሳል። በአቮካዶ ውስጥ የሚገኙት ቅባቶች፣ ውህዶች እና ቫይታሚኖች የቆዳ መጠገንን ለማፋጠንና እንደ ኤግዜማ እና ብጉር ያሉ ስር የሰደዱ የቆዳ በሽታዎችን ለማሻሻል ይረዳል። በተጨማሪም እነዚህ ንጥረ ነገሮች የተቆዳ ቆዳን ለማሻሻል እና የቆዳ ቀለምን ለማሻሻል ይረዳሉ። 11ኛ አቮካዶ የቆዳ መጎዳትን ይከላከላል። በ2011 የተደረገ ጥናት እንደሚያሳየው አቮካዶ ቆዳችሁን ከፀሐይ ጉዳትና እብጠት ለመከላከል የሚረዱ ውህዶችን ይዛል። በአልትራቫዮሌት ጨረር ምክንያት በቆዳችሁ ላይ የሚደርሰው ጉዳት የቆዳ መሸብሸብ እንዲሁም ሌሎች የእርጅና ምልክቶችንና የቆዳ ካንሰርን ያስከትላል። በተጨማሪም በአቮካዶ ውስጥ የሚገኙት ቫይታሚን ሲ እና ቫይታሚን ኢ ቆዳችሁን በፀሐይና በሌሎች የአካባቢ ሁኔታዎች ምክንያት ከሚደርስ ኦክሳይድ ጉዳት ለመከላከል ከፍተኛ ሚና እንደሚጫወቱ ጥናቶች አረጋግጠዋል። 12ኛ የአቮካዶ ጠቀሜታ ደግሞ የቆዳ የመለጠጥ ችሎታን ያሻሽልላቸዋል። ጥናቶች እንዳመለከቱት ከፍተኛ መጠን ያለው ስብ፣ በተለይ ጤነኛ ሞኖሳቹሬትድ ስብ ልክ በአቮካዶ ውስጥ እንደሚገኘው ስብ የቆዳ የመለጠጥ ችሎታን እንዲጨምርና የቆዳ መሸብሸብን እንዲቀንስ አድርጓል። ይህ በአቮካዶ ዘይት ውስጥ ባለው ጸረ ተዋሲያን ባህሪያት ምክንያት የሚከሰት ነው። በተጨማሪም የአቮካዶ ዘይትን እንደ ማጽጃ መጠቀም ቆዳችሁ እንዲለሰልስና እንዲዳከም ይረዳል። 13ኛ አቮካዶ አጠቃላይ የቆዳ ጤናችሁን ያሻሽላል። የቆዳችሁን አጠቃላይ ጤንነት ለመጨመር ከፈለጋችሁ በቆዳችሁ ላይ የአቮካዶ ዘይትን ተጠቀሙ። የአቮካዶ ዘይት ብዙ አንቲኦክሲዳንትስ፣ የእጽዋት ስቴሮል፣ ኦሜጋ 9 ማዕድናት እናም ቫይታሚን ሲ እና ኢን ጨምሮ ቫይታሚኖች አሉት። እነዚህ ንጥረ ነገሮች አንድ ላይ ሆነው ኮላጅንን ለማምረት፣ እብጠትን ለማስታገስ እናም ያረጀ ቆዳን ለማስወገድ ይረዳሉ። 14ኛ ደግሞ አቮካዶ ደረቅ ቆዳን ይከላከላል፣ ቆዳችሁን ያለሰልሳል። አቮካዶ የቢ ውስብስብ ቪታሚኖች አካል የሆነው የባዮቲን ትልቅ ምንጭ ነው። ባዮቲን በቆዳ ላይ በሚተገበርበት ጊዜ ደረቅ ቆዳን ለመከላከል እንደሚረዳ ይታወቃል። እንዲሁም የሚሰባበር ፀጉርንና ጥፍርንም ለመከላከል ይረዳል። አሁን ደግሞ ክብራትና ክብራን ተመልካቾቼ አቮካዶን ሁልጊዜ መጠቀም ከፈለጋችሁ በምን መልኩ ውህዱን አዘጋጅታችሁ መጠቀም ትችላላችሁ የሚለውን በስፋት ዘርዝሬ ልንገራችሁ። አቮካዶን ለቆዳ እንክብካቤ ለመጠቀም
ቀለል ያለ ነው። በቀጥታ ተፈጥሮ የሆነውን አቮካዶ በፊታችሁ ላይ መጠቀም ለሁለት ደቂቃ ማሸትና ከ20 ደቂቃ በኋላ ለብ ባለ ውሃ መታጠብ ትችላላችሁ። እንዲሁም በብዙ ሱፐርማርኬቶችና የመድኃኒት መደብሮች ውስጥ የሚገኘውን የአቮካዶ ዘይትን በመግዛት መጠቀም ትችላላችሁ። ተመሳሳይ ለውጥና ጠቀሜታ አላቸው። በተጨማሪም አቮካዶን ከሌሎች ውህዶች ጋር በመደባለቅ መጠቀም ትችላላችሁ። ለምሳሌ አቮካዶን ከማርና ከኮኮናት ዘይት ጋር በመደባለቅ መጠቀም ትችላላችሁ። የአቮካዶ፣ የኮኮናት እና የፊት ማስክ የፊት የማር ማስክን አንድ ላይ ቀላቅላችሁ ለመስራት ከፈለጋችሁ ግማሽ የበሰለ አቮካዶ፣ አንድ ማንኪያ ማር፣ ከተቻለ ማኑካን ተጠቀሙ። እናም አንድ ማንኪያ የኮኮናት ዘይትን በመጠቀም እነዚህን ሶስት ውህዶች በሚገባ መቀላቀል ወይም ማዋሃድ ያስፈልጋል። ከተሰራ በኋላ ወዲያውኑ ይህንን ውህድ መጠቀም አለባችሁ። ይህን ውህድ በመጠቀም የቆዳ ቀዳዳዎችን ለመክፈት ይረዳል። ለ15 ደቂቃዎች በፊታችሁ ላይ ካቆያችሁት በኋላ በሞቀ ውሃ መታጠብ አለባችሁ። ስለዚህ የአቮካዶ ውህድን እነዚህን ሶስት ነገሮችን በመቀላቀል አቮካዶን፣ ማርን እናም የኮኮናት ዘይትን ወይም ደግሞ በኮኮናት ዘይት አማካኝነት ኦፕሽናል ነው የአልሞንድ ዘይትንም መጠቀም ትችላላችሁ። እነዚህን ሶስት ውህዶች አንድ ላይ በመቀላቀል ለሁልጊዜም የቆዳ ጤንነትና ውበት የአቮካዶን ውህድ በዚህ መልኩ መጠቀም ትችላላችሁ። አቮካዶ በፊታችሁ ላይ መጠቀም የጎንዮሽ ጉዳቶች አሉት ወይንስ ደግሞ የለውም የሚለውን በአጭሩ እንመልከት። ከዚህ በፊት አቮካዶ ወይም የአቮካዶ ዘይትን በቆዳችሁ ላይ ተጠቅማችሁ የማታውቁ ከሆነ ፊታችሁ ላይ ከመጠቀማችሁ በፊት የአለርጂ ምላሽ መኖሩን ማረጋገጥ አለባችሁ። ለማረጋገጥ ትንሽ መጠን ያለው የአቮካዶ ወይም የአቮካዶ ዘይትን ወደ ክርናችሁ ወይም የእጅ አንጓችሁ ውስጠኛው ክፍል ላይ አስቀድማችሁ መተግበር ወይም መቀባት። ለአቮካዶ ወይም ለአቮካዶ ዘይቱ ምንም አይነት የአለርጂ ስሜት ካላሳያችሁ በጥቂት ሰዓታት ውስጥ ማሳከክ፣ መቅላት፣ ማበጥ ወይም ማቃጠል ካልተከሰተ አቮካዶን ፊታችሁ ላይ መጠቀሙ ደህንነቱ የተጠበቀ ነው። ነገር ግን የአለርጂ ችግር ካስከተለ ፈጽሞ መጠቀም የለባችሁም። ምክንያቱም ፊታችሁ እጅግ በጣም ሴንሲቲቭ የሆነ ቆዳ ስለሆነ በቀላሉ መቆጣትን ሊያስከትልና ሊበላሽባችሁ ስለሚችል የአለርጂ ምልክቶችን በሌላ የሰውነት አካላችሁ ላይ ተጠቅማችሁ ካያችሁ አቮካዶን በፊታችሁ ላይ መጠቀም የለባችሁም። ሁለገብ ፍሬ ውስጥ በሚገኙ ጤናማ ቅባቶች፣ ቫይታሚን፣ ማዕድናትና ሌሎች ንጥረ ነገሮች አቮካዶ ቆዳችሁን በብዙ መንገድ ሊጠቅም ይችላል። አቮካዶን በአመጋገባችሁ ውስጥ በማካተት የቆዳ ጥቅሞችንና ሌሎች የጤና ጥቅማ ጥቅሞችንም ማግኘት ትችላላችሁ። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። ተፈጥሯዊ የሆነ አቮካዶ ለቆዳችሁና ለፊታችሁ የሚሰጠውን እጅግ በጣም ድንቅ ጠቀሜታዎችንና የአጠቃቀም ሁኔታዎችን በሚገባ ዝርዝሬ ነግሬያችኋለሁ። እንደተመቻችሁ ተስፋ አደርጋለሁኝ። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።